ሰላም እንደምን ሰነበታችሁ ተመልካቾቼ እንኳን በሰላም ወደዚህ ቻናል መጣችሁ። በድጋሚ ለምለም እባላለሁ። እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የኦርጋኒክ እርድን እንዴት አድርገን በቤታችን ውስጥ ማዘጋጀት እንደምንችል ነው። እንደምትወዱት ተስፋ አደርጋለሁ። በዚህ አጋጣሚ ሰብስክራይብ ሼር ያደረጋችሁ እና ካመንት እየሰጣችሁኝ ለምታበረታቱኝ ሁሉ ከልቤ ነው የማመሰግነው። አሁን እንግዲህ ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። ያው እዚህ ጋር እንደምታዩት ለስራው የሚያስፈልጉኝ ነገሮች አዘጋጅቻለሁ። የተጠቀምኩት ኦርጋኒክ እርድ ነው። ያው እርድና ዝንጅብል በጣም ተመሳሳይ አይነት ነው ያላቸውና ልዩ የሚያደርገው የእርዱ ቢጫ መሆኑ ነው እንጂ አስተዳደጋቸው አንድ አይነት ነውና እዚህ ጋር ደግሞ ከሙን ትንሽ ሞቅ አድርጌ ሩብ ማንኪያ የሚሆነው መጠቀመው ሙሉ ለሙሉ አልተጠቀምም። ነጭ ሽንኩርት እና ዝንጅብል አዘጋጅቻለሁ እና አሁን ይሄንን ስራውን ስጀምር እርዱን መላጥ ጀምራለሁ ማለት ነው። እና አንዳንድ ሰዎች የሚገርማችሁ ነገር እርዱን ሳይልጡ ዝም ብለው ነው የሚሰሩት አጥበው ማለት ነው። እና እሱ ደግሞ ያጠቅረዋል ብዬ ስለማስብ እኔ በደንብ አድርጌ እለጠዋለሁኝ። እና ደግሞ ስትልጡ እርጥበት ያለው እርድ ስለሆነ አንድ ቦታ ላይ ከያዘ ረጅም ጊዜ ይፈጃል ለመልቀቅ ማለት ነው። ስለዚህ በጣም ተጠንቀቁ። ግለብጃችሁ ላይ አድርጋችሁ በዛ ላይ ደግሞ መክተፊያችሁን ራሱ በጣም ቢጫ ከሆነ ስለማይለቅ ተጠንቀቁ። ሳህን ላይ ወይ አድርጉት እና ይሄንን ሁሉ አጸዳድቼ አጥቤ ልጬ ተመልሼ እመጣለሁ። እዚህ ጋር እንደምታዩት ልጣጩ ራሱ ካለኝ እርድ በልጧል። በጣም ብዙ ልጣጭ ነው ያለው። ይሄንን አጥቤ አዘጋጅቼ አምጥቻለሁ እና አሁን መፈቅፈቅ ጀምራለሁኝ። በሁለት አይነት መጠቀም ትችላላችሁ። አንደኛው እንደዚህ አድርጋችሁ ብትፈቅፍቁት ወይ ደግሞ በቢላ በስስ አድርጋችሁ ብትቆራርጡት ትችላላችሁ። ግን እኔ የምለው እንደዚህ አድርጋችሁ ብትፈቀፍቁት ይሻላል፣ ቶሎ ይደርቅላችኋል ብዬ አስባለሁ። ያው ሁላችንም እንደምናውቀው እርድ በጣም ጤናማ የሆነ እንትን ነው እና ለሰውነታችን ለጤናችን ብዙ ጠቃሚ ነገሮች በውስጡ አለውና እቤታችሁ የተዘጋጀን ነገር የሚመስል ነገር የለምና እቤት ውስጥ ብናዘጋጀው ጥሩ ነው ብዬ አስባለሁ። ምክንያቱም ከውጭ የምንገዛው እውነት ምን እንዳለው በውስጡ አናቅም። እና ብዙ ጊዜ እኔ ከኢትዮጵያ ነበር እያስመጣው መጠቀምና የሆነ ሰዓት አልቆብኝ ከዚያ ጋር ገዝቼ ተጠቀም ነበር እና እሱ ደግሞ እዚህ አልቅብኝ ከአዲስ አበባ ሲመጣልኝ ማለት ነውና ጣዕሙ በጣም ቶታሊ የተለያየ ነውና እንደዚህ ማለት እንዴ ለከኢትዮጵያ ቆንጆ ነው ብዬ ያው ደውዬ ቼክ አደረኩኝ እንዴት እንደሚሰሩትና ነግረውኝ ከናንተ ጋር ሼር ላድርገው ብዬ ነው የመጣሁትኝ። ደግሞ በእርድም ቆንጆ ሻይ የሚሰራለ እሱንም ማሳያችኋለሁ። ይኸውላችሁ ግማሹን ፈቅፍቄ ግማሹን ደግሞ ቆራርጬ እንደዚህ አዘጋጀችኋለሁ። ያው እዚህ ጋር የመጋገሪያ ወረቀት ላይ አዘጋጅቼ እሱ ላይ ዘርዘር አድርጌ በትነዋለሁ እና እኔ የምሰራው በኤር ፍራየር ዲሃይድሬት ነው የማደርገውና እናንተም እንግዲህ ካላችሁ እሱን መጠቀም ትችላላችሁ። በቤት ውስጥ ደግሞ ከሌለ እንደዚህ አድርጋችሁ ከላዩ ላይ ፔፐር ታውል ወይም ደግሞ ንጹህ ጨርቅ አድርጋችሁ ንፋስ የሚያገኘው አካባቢ ላይ ዘርጋ አድርጋችሁ እንደዛ አድርጋችሁ ማስቀመጥ ትችላላችሁ እንዲደርቅላችሁ ማለት ነው። እና የአዲስ አበባ ሲነግሩኝ እንዴት እንደሚሰሩት ማለት ነው። ልክ እንደዚህ ተደርጎ ተፈጭቶ የሚዘጋጃል። ይሄኛው ለፊትም
ለምግብም ይሆናል። ለፊት መጠቀም የምትፈልጉም ከሆነ ዝም ብሎ ምንም አይነት ቅመም ሳይኖርበት እንደዚህ አድርጋችሁ መጠቀም ትችላላችሁ። ግን ለወጥ ለአንዳንድ ነገር መጠቀም የምትፈልጉ ለምግብ መጠቀም የምትፈልጉ ከሆነ ደግሞ በነጭ ሽንኩርትና በጅንጅብል አብሮ ይደለዛል። ከተደለዘ በኋላ ያው ይሰጣና ያያችሁት ነው እንትኑ ራሱ ይሄ የተፈነጣጠረው እንትኑን ስልጠው እርዱን ስልጠው መክተፊያው ራሱ ቢጫ ሆኗልና ለዛ ነው ተጠንቀቁ ያልኳችሁ። እና ጅንጅብሉንም እንደዚህ በስሱ አርጌ ከትፈዋለሁ። ጅንጅብል ደግሞ ለመድረቅ ብዙ ጊዜ አይፈጅበትም፣ ቶሎ ነው የሚፈጀውና ሲፈጭ ራሱ ጅንጅብል ቶሎ ነው በቃ ድቅ የሚለው። ነጭ ሽንኩርት ነው ከሁሉም ሲደርቅም ረጅም ጊዜ የሚፈልግ እንደ ላስቲክ የመለጠጥ ጸባይ ስላለው ማለት ነው እንጂ ጅንጅብሉም እርዱም ቶሎ ነው የሚደርቀው፣ ብዙ አይቆይም ማለት ነው። እና ልክ እንዳሉት እንደ ኢትዮጵያ አብሮ ከተደለዘ ጥሩ ነው ይመስለኛልና እናንተ ከፈለጋችሁ አብራችሁ በሽንኩርት መክተፊያ መጀመሪያ ግን ዘይት ብትቀቡት ጥሩ ነው፣ ከለሩን እንዳይዝባችሁ። እንደዛ አድርጎ ደልዞ ቶሎ እንዲደርቅ ማድረግ ይቻላል። ያው ከዛ አብሮ እንዲደርቅ ይሄ አሁን እንደዚህ እንዳያችሁት የሞላው ሲደርቅ ትንሽ ነው የሚሆነውና እንደዚህ ብትንትና አድርገን ንፋስ እንዲያገኘው ሸፍነን ማስቀመጥ እንችላለን። ወይም ደግሞ እኔ እንደማደርገው የፍራየር ውስጥ አድርገን ዲሃይድሬት እንዲያደርግልን አድርገን እንደሱ አይነት ዘዴ መጠቀም እንችላለን። ይሄ ደግሞ እስከሚደርቅልን ድረስ ቆንጆ ሻይ እንዴት አድርጌ እንደምሰራ አሳያችኋለሁ። ለሻይ የሚያስፈልጉኝ ነገሮች እነዚህ ናቸው። በጣም ቆንጆ ሻይ ነው። 1-3 ራስ የሚሆን እርድ ከትፌ የፈላ ውሃ ውስጥ ጨምራለሁኝ። ይሄ ሻይ ደግሞ ኢሚዩን ሲስተማችንን ሊያጠነክርልን የሚችል ሻይ ነው። በጣም ቆንጆ ሻይ ነው። አያችሁት እዚህ ላይ እጄ ራሱ ቢጫ ሆኗል። ምክንያቱም ያው እንዳልኳችሁ እርዱ በጣም ጠንካራ ስለሆነ በጣም መጠንቀቅ አለባችሁ። እዚህ ጋር መጠቀመው ቅርንፉድ፣ ቀረፋ ያው ለሻይ የሚያስፈልጉ ቅመሞች ነው የምጨምረው። ለየት ያለ የሚኖረው ይሄ ቁንደ በርበሬ ነው። ቁንደ በርበሬም ያው ያልተፈጨውን ዝም ብዬ ጨምራለሁ። ነጭ ሽንኩርትና ይቅርታ ነጭ ሽንኩርት አልኩኝ። ነጭ ሽንኩርትን ቢገባበት ምንም አይደለም ኤኒዌይ። እና ጅንጅብል ቆንጆ ነው። የብርቱካን ልጣጭ፣ የሎሚ ልጣጭ ሎሚው እዚህ ውስጥ አብሮ ከገባ ሲንተከተክ የሆነ የመጎምዘዝ ጸባይ ስላለው ልክ ልትጠቀሙ ስትሉ ሎሚውን ብትጨምሩ ጥሩ ነው ብዬ አስባለሁ። እና 30 ደቂቃ 1 ሰዓት ያህል በእናንተ ከትከው ጥሩ ነው ብዬ አስባለሁ። ቆንጆ ነው። እንደውም የሚገርማችሁ ጃማይካኖች በጣም ነው የሚወዱት ይሄንን ሻይና ምን ያደርጋሉ የአናናስ ቅርፊትም አብሮ ይጨምሩና ለ2-3 ሰዓት ሲያንተከትኩት ያቆዩትና ከዛ ያው ፍሪጅ ውስጥ አስቀምጠውት ጧት ልክ እንደ ሻይ ወይ አሙቀውም በቀዝቃዛነቱም ይጠጡታልና በጣም ጤነኛ ነውና ባለቤቴ ብዙ ጊዜ እሱ መጠጥ ስለሚወደው ይሰራዋል። እና እንደዚህ ሁሌ የምትጠጡ ከሆነ በሳምንትም 3ም ሊሆን ይችላል ወይ 2ም ጉንፋን ላትጠቁ ትችላላችሁ። በጣም ቆንጆ መጠጥ ነው። እና ለሳምንት ያህል ማቆየት ይቻላል ፍሪጅ ውስጥ እስከ ሳምንት ድረስ። ያላችሁ መልኩ ራሱ አያምርም? ምንም አይነት ሻይ ቅጠል ሳይገባበት እንደዚህ ቆንጆ የሆነ መልክ ከተለያዩ ቅመሞች ጋር እና የብርቱካኑ ልጣጭ፣ የሎሚው ልጣጭ፣ የሲናመኑ የሁሉም ቅመም የእርዱን ሽታ ይደብቀዋልና ለሁላችሁ እንግዲህ ደርቆ ይሄንን ይመስላል። የሚገርማችሁ ነገር ይሄንን ቅድም ስከትፍ ማለት ነው ቤቱ ምን እንደሚሸት ታውቁ ነበር? ይሄ ላይክ ሳር ሲታጨድ እንዴት ነው ሀገራችን ሳር ሲታጨድ ዛፍ ሲቆረጥ የሆነ ቆንጆ የሆነ የአትክልት ሽታ አለ አይደል? በጣም ደስ የሚል ሽታ፣ እንደሱ አይነት ሽታ ነበር የሚሸተውና በጣም ደስ የሚል ሽታ ነው።
ከዛ ይሄ አሁን በደንብ ደርቆልኛል። እሱን ፈጨዋለሁኝ ማለት ነው። ከሙን በጣም በትንሹ ነው የምጠቀመው። ያው ከሙን የምጠቀመው ቆንጆ ሽታ እንዲያመጣ ነው እንጂ ሙሉ ለሙሉ ቅድም ያሳየዋችሁን ከሙን አልጠቀምም። የቤቱ ስታዘጋጁ ምን እንዳለው ሁሉን ነገር ስለምታውቁ ቤት ውስጥ የተዘጋጀን የመሰለ ነገር የለምና ስራው እንደምታዩት በጣም ቀላል የሆነ ስራ ነው። ከባድ አይደለም። በቃ ፈቅፍቆ ልጦ ማስቀመጥ ነው። እንዳልኩት ያው ለስኪን ለቆዳችሁ መጠቀም የምትፈልጉ ከሆነ ያው ምንም አይነት ቅመም ሳይኖረው እንደዚሁ ባዶውን ካለቅመም መስራት ትችላላችሁ። እሱንም ራሱ ለምግብ መጠቀም ይቻላል ማለት ነው። ከዛ የቀረውን ያልተፈጨውን ድጋሚ እየጨመርኩኝ እየደጋገምኩኝ በደንብ እስከሚልምልኝ ድረስ ፈጭቼ ከጨረስኩ በኋላ ሁሉንም ደግሞ አንድ ላይ አድርጌ የተፈጩትን ደባልቄ አፈጨዋለሁ በደንብ እንዲልምልኝ ማለት ነውና ጥቅጥቅ ያለ ወንፊት ብትጠቀሙ ጥሩ ነው ብዬ አስባለሁ። በደንብ የላመው እንዲወጣ ማለት ነው። ያው ስራው እንዳያችሁት በጣም ቀላል ነው። ማንም ሰው ሊሰራው ይችላል። መልኩ ራሱ ቆንጆ ነው። እዚህ ደግሞ ካጠገቤ ብትሆኑ ሽታው ራሱ በጣም ቆንጆ ሽታ ነው ያለውና እንደዚህ በቀላሉ መልኩ በቤታችሁ ውስጥ የምታዩት በጥሩ አይነት ብታዘጋጁት ጥሩ ነው ብዬ አስባለሁ። በዚህም ደግሞ ያው ካለ ቅመም ከሆነ የተዘጋጀው በቅመምም ቢሆን ለሻይ እንደዛ አድርጋችሁ ፍሬሹን ካላገኛችሁ መጠቀም ትችላላችሁ። ይሄንን የማር አይነት ነው የምጠቀመው። ከአማዞን ላይ ነው የምገዛው እና ውስጡ ጅንጅብልና ሎሚ ያለው በጣም ጥሩ ነው ለጉንፋንም። ከዛ ሻያችሁ ላይ ሎሚ መጨመር ትችላላችሁ። ሎሚ ባጨምሩ ውስጥ ሎሚ ስላለ ምንም አይደለም። አንድ ማንኪያ እሱን ጨምራችሁ ሻውን ያው መልኩ ራሱ እንዴት እንደሚያምር አያችሁት። እንዳልኳችሁ ቅድም 7 ቀን ድረስ ፍሪጅ ውስጥ ማስቀመጥ ትችላላችሁ። ይሄንን ሻይ እንደውም በኋላ ነው ምዝምዝ ሲያደርገው ቆንጆ ጠንከፍ ያለ ጣዕም የሚያመጣው ማለት ነው። እና እንደዚህ አድርጋችሁ እርዱንም መስራት ትችላላችሁ። ሻዩንም እንደዚህ በቀላሉ መስራት ትችላላችሁ። ለዛሬ ያሰብኩት ስራ ይሄንን ይመስላል። ከወደዳችሁት ላይክ ማድረጋችሁን አትርሱ እና ስለ ጊዜያችሁ በጣም ነው የማመሰግነው። በሚቀጥለው ስራ እስከምንገናኝ ሰላም ቆዩልኝ።